ሰላም ጓደኞቼ እንዴት ናችሁ? ዛሬ ላሳያችሁ የመጣሁት የልጃችሁን ጾታ እንዴት በቤታችሁ ራሳችሁ ቼክ ማድረግ እንደምትችሉ ላሳያችሁ ነው። ቴስቱን አብረን እንስራ። ዛሬ እኔ 23 ሳምንት እርጉዝ ነኝ። ለዚህ ቴስት የሚያስፈልጋችሁ ነገሮች የጠዋት የመጀመሪያ ስትነሱ ያለው ሽንት እና ደግሞ ቤኪንግ ሶዳ ነው። በጣም ቀላል ነገሮች ናቸው። በቤታችሁ ልታገኙት የምትችሉ ነገር ነው። የቤኪንግ ሶዳውን 2 ማንኪያ ወስጄ ሽንት ውስጥ ቀላቀለዋለሁ። ከዛ በኋላ ቀስ ብለን ፊዝ እንደሚያደርግ ሽንቱ ወይም ደግሞ አረፋ መስራት እንደሚጀምር ነው ቼክ የምናደርገው። በዚህ ቴስት መሰረት ፊዝ የሚያደርግ ከሆነ ልጁ ወንድ ነው ማለት ነው። ወይም ደግሞ ምንም ጭራሽ ነው ሪአክት ማያደርግ ከሆነ ደግሞ ልጅቷ ሴት ትሆናለች ማለት ነው። ለነግራችሁ የምፈልገው ነገር ይሄ ቴስት የአፈ ታሪክ ቴስት ነው። በድሮ ጊዜ እናቶቻችን እንዳሁኑ ቴክኖሎጂ ባልበዛበት ሰዓት የራሳቸውን ቴስት ቤት ውስጥ ያደርጉ ነበር። ይሄ በዌስተርናይዝድ በሆኑ ሴቶች በጣም ታዋቂ ቴስት ነው። የቤኪንግ ሶዳ ቴስት በጣም ቀላል ነው። ቴስቱን ካደረጋችሁ በኋላ እውነትም ሊሆን ይችላል፣ እውነትም ላይሆን ይችላል። ስለዚህ እርግጠኛ አድርጋችሁ መውሰድ አትችሉም ከዚህ ቴስት የምታገኙትን መልስ ማለት ነው። ስለዚህ ዋናውን ቴስት ቼክ ማድረግ የምትችሉት በአልትራሳውንድ፣ በዲኤንኤ አይ ቲንክ በደምም ያ በዲኤንኤ ደም ቼክ ማድረግ ትችላላችሁ። በደንብ አይታያችሁም እዚህ ላይ በቪዲዮ ለማየት በደንብ አይታይም። ነገር ግን በጣም ፊዝ እያረገ ነው። በአይን ለሚያየው ሰው በጣም ፊዝ እያረገ ነው። በዛ መሰረት ይሄ ቴስት እንግዲህ ወንድ ልጅ ነው መወልደው ማለት ነው። ዛሬ በኋላ ላይ አልትራሳውንድ ስላለኝ እውነት መሆኑን እና አለመሆኑን ቼክ እናደርጋለን አብረን ማለት ነው። ሌላ ለዚህ ቻናል አዲስ ለሆናችሁ ልጆች ፕሊዝ ሰብስክራይብ። ስለ ነርሲንግ፣ ስለ እናትነት እና ስለ ውበት ነው ቪዲዮዎች የምሰራው። ላይክ ዲስ ቪዲዮ፣ ኮሜንት ከታች ተውልኝ። ይህንን ቴስት ከሞከራችሁ ታሳውቁኝ ምን እንዳገኛችሁ መልስ። እዚህ ጋር ኒክ እና ሉከስ ገና አላወቁም ወንድ ወይም ሴት መሆኑን። እኔ አልትራሳውንድ ስለወሰድኩኝ ሄጄ አውቀዋለሁ። ሰው ልጁ ወንድ ነው ማለት ነው። በጣም ደስ ብሎናል። ቴስቱም ደግሞ ለእኔ እንግዲህ ሰርቶልኛል። ፊዝ አድርጓል ሽንቱ ወይም ደግሞ አረፋ ፈጥሯል። ዊች ሚንስ ወንድ ነው ማለት ነው በዚህ ቴስት መሰረት። ቴንኪ ሶ ማች አብራችሁ ቆይታችሁ ስላያችሁ ይህንን ቪዲዮ በጣም አመሰግናለሁ። ሰብስክራይብ፣ ላይክ፣ ኮሜንት